ከብትና ከበቂ ጤና በቂ ጤና በቂ ጤና ልምጣ አራት ገባ አረ አራት ገባ ሰባቸው ለመጀመሪያ ጊዜ ስለሆነ እዚህ መጣሁት። ከዚህ በፊት እንደዚህ አይነት ኢቨንት ላይ አልመጣሽም ማለት ነው? እንደዚህ ስፖርት ላይ ጀለስ እንደዚህ አንተ የሚያበረታታን ትንሽ ጉድ ያ ሰላም ቾብከፍ ቾብከፍ ስማ ከበቂ ሀብትና ከበቂ ጤና የትኛውን የምትፈልገው? በቂ ጤና እ? የትኛው? በቂ ጤና ጤና ደስ ይለኛል። በቂ የትኛው? ጤና ነው እኮ በቂ የትኛው ጌታ? እ? ምንድን ያልከው? ከበቂ ሀብትና ከበቂ ጤና? በቂ ጤና በቂ ጤና ልምጣ? በቂ ጤና በቂ ጤና ነው የምትፈልገው? አዎ። የሳቅ አይነቶችን እስኪ ዘርዝራቸው። ብዙ አለ። እሺ አንድ ይገርማል። የሳቅ አይነትም እንደዚህ አይነት መልኩ መዘርዘር በየትኛው ሳቅ እንደሆነ የሚያላወቁም እንዲ ደስ ትላለች። አሪፍ ናት። አራት ገባ አረ አራት ገባ። እሺ እሺ እንግዲህ እንደምታታ ይሄለለ ማለት ነው። መቼም በኳስ ነው እንደምታ መሰለች እንደዛ አይቻል ኪዝ ነው። አዳይ ተጠንቀቂ። እዚህ በኋላ በእንትንሽ ገብት እንደዚህ ሰላም ስልሽ ግን እንደዚህ በልቶ መቼ ሊያከፋፍለው ነው? በጠፋ እንደዚህ መቀለበ በሩ እንደዚህ በኋላ መቀላለል ስሙት እስኪ ጀለስ እንደዚህ ታደርገው ምን እንደምሰማ ሰሪን ምን ከሳለ ምን አይነት ስሜት ነው እሱ ሳለ ነው የለም ብለን በጣጣረው ልጅ ነው ይስተው ነው መከለ
ቸኮን የተቀማኩን ይመስላል። እዚህ ባላ ተፈውት ነገር እየመጣኛል አሳስነም እንዴ? ናና በቃና አይነ መስሎና። ቸኮ ለቦን ሰጥ ወንስ ና ብለ ማጨዛን። እንዴት ዋላችሁ? ሀቤም ሰይ እንኳን ደህና መጣ። እንኳን ደህና መጣ። እኔ ግን ግርም ነው። ምን አመጣህልኝ? ከድሬ ድረስ መተህ አንድ ሽቲ ብቻ? What a goddamn shit you are! ምን ልታረግ? ሴት ልጅ አትመታም እንጂ ያልሽው ነገር ማያስመታል። ወንድነሃ ተመስጠህ እንደዚህ ማለት ብዙ ነገር ያሰብ ደምን ቆይ ሲጥለህ ምናምን ኒቆሚሽ ሽጋ ግራ ግብት ምትወይ ምናምን እንደዚህ አይነት ነርስ ነሽ እንዴ? ሆስፒታል ምን ትሰራለሽ? ወንድሜ ሰርቪስ ስለሆነ ታሰረ። ወንድሙ ወይ ታሰረው ከሚስቱ ጋር ተጋጭቶ። ውይ የሚስት ነገርማ የኔዋ አቃጥላ ልደፋኝ። አስባለ ወንድም ጣቢያ ታስሮ አንተ ሆስፒታል ውስጥ ጥየቃ ነው። ሶ ዮ ታስሮ ነው ታውቁት ነው ስለጀታ እንዴት ነው? ወይ እቺ ምስኪን ጥጃ አንተ ጀማ ነው ስለሷ ከማን ጀምሮ ነው ሆስፒታል ተፈኛ ብትይው አደረደም። አንቺ ከሆስፒታል ነው የምትመጪው? አዎ ኳስ ተጫውቼ አሽየ ሰው ነው አሽየ